سلام ጤና ይስጥልን የሀገሬ ቴሌቪዥን ተከታታዮች እንዴት ከረማችሁ የተምሳሌት ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል እኔ ደስታው ለምስቀልኝ አብራችሁን ቆዩ በኢትዮጵያ የሰነ ጥበብ እንቅስቃሴ ውስጥ ከራሳቸው የጥበብና መደበኛ ህይወት ባለፈ ለሌሎች ሰዓሊያን የሙያ ብርታትና የህይወት መንገድ መስተካከያ ምክንያት ከሆኑት ውስጥ አርቲስት ሉል ሰገድረታ ግንባር ቀደም ናቸው። ሰዓሊው መጋቢት 1 1944 ዓመተ ምህረት በአዲስ አበባ የተወለዱ ሲሆን ከሰነ ጥበብ ሙያ ጋርም የተዋወቁት ገና በጠዋቱ ነው። ከአዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤት በዲፕሎማ ከተመረቁ በኋላ በኢትዮጵያ ሀገር ፍቅር ቲያትር ቤት የመድረክ ዲዛይንና የቲያትር ቤቱ የስነ ጥበብ ኃላፊም ሆነው አገልግለዋል። ቀጥሎም በ1986 ዓመተ ምህረት በቀድሞ ሶቪየት ህብረት የዛሬው ሩሲያ ከሴንት ፒተርስበርግ ሊንግራንድ ውስጥ ከሚገኘው የስነ ጥበብ አካዳሚ በስነ ጥበብ የማስትሬት ዲግሪያቸውን በማዕረግ ተቀብለዋል። ወደ ሀገራቸውም ተመልሰው ጥበቡንም ሀገራቸውንም በስነ ስዕል በማስጠራት የብዙዎችን ታሪክ ቀይረዋል። ባለትዳርና የአንዲት ሴት ልጅ አባት የሆኑት አንጋፋው ሰዓሊ ሉል ሰገድረታ ዛሬ ከደረሱበት ደረጃ ለመድረስ የብዙዎች ድርሻ እንዳለበት ከመናገር አይቆጥቡም። ወደ ተመልካቾቻችን እንግዲህ እንደተከታተላችሁት የዛሬው እንግዳችን አንጋፋው አርቲስት ሉል ሰገድረታ ናቸው። የተምሳሌት እንግዳ ይሆነው ስለተገኙ በጣም አመሰግናለሁ። ባክብሮት ነው የጋበዝኩት። እኔም አመሰግናለሁ። እንዲሁ ወዳጅ ዘመዶችን እንዲሁ አነጋገር ያለውና በጣም ልቤ ነው የነካው ሰዎች እንዲያውቁት ብዬ የምፈልገው አንድ ጉዳይ አለና በተለይ ስለ ሰውነት አንድ ጊዜ ተወያይተን ነበርና ይሄንን ሐሳብ እንደው ተመልካቾችን ቢያውቁት ብዬ ለውይይታችን መጀመሪያ እሱን መረጥኩና ሰውነት እንግዲህ ባንጋፋ አርቲስት ሉል ሰገድረታ አመለካከት እንዴት ይገለጻል? እሺ አመሰግናለሁ። ሰውነት ማለት ምንም ለመሆን መጀመሪያ ሰው መሆን ያስፈልጋል ነው የኔ እምነት። ምክንያቱም ሰው ስሙ ሰው የተሰጠው ከእግዚአብሔር ስለሆነ የትኛውም ፕሮፌሽን የትኛውም አይነት ችሎታ ቢኖረን መጀመሪያ ማሰብና መሆን ያለብን ሰው ነው። ሰው ስንሆን ማሰብ እንጀምራለን፣ ማየት እንጀምራለን፣ መስማት እንችላለን። ስለዚህ የሰው ክቡር መሆኑን ካወቅን ለሌላም ሰው ደግ ነገር ጥሩ ነገር ማሰብ እንደምንችል በትምህርት በስራ ልምድ በአኗኗር በአካባቢ በትምህርት ቤት በስራ ቦታ እንዲሁም ዓለም አቀፍ ግንኙነት ጋር በምናደርገው ግንኙነቶች የተለያየ አመለካከትና አስተሳሰብ ሊኖረን ይችላል። ግን በተሰጠን ጥያቄና መልስ ወይም ያንን መልስ ለመመለስ ብቻ ሳይሆን ሆነን መገኘት ያለብን ሰው መሆን ስንችል ነው። ይሄ ነው ለኔ ሰው። እውነት ነው። እንግዲህ አብዛኞቹ እንዲሁ ወዳጅ ዘመዶቹ የሥራ ባልደረባዎችም ይሄንን ነገር ብዙ ጊዜ ደጋግሞ ሲናገሩ ይስማልና እንደው እንዴት ይሆን እሱ እሳቸው የሰውነትን መልክ የሚረዱበት ብለው ጥያቄ ሲያነሱ ስለሰማው ነው የጠየቁት። እውነት ነው። ሰውነት ነው ሁሉ ነገር ቀዳሚም መጀመሪያም። እንደው እስቲ ወደ ጥበቡ እንመለስና እርሶ በርካታ አመታት ባንጋፋነት የቆዩበት ሙያ ነው። እንደው እስቲ መነሻው ከየት ይሁን ብዬ ለማወቅ ጓጓው። ሰዓሊ ለመሆን የከጀልኩበት እኔ የተለያየ ጊዜ የተለያየ አመለ እንትኖች ትዝ ይሉኛል። ከዛ ሁሉ እንግዲህ
ተላዩ ግዚዮችም ቢሆኑ እኔ በፍጹም ለረሳው የማልችለው ታደሰ መስፍን የሚባል ኦክ ኢትዮጵያዊ ታላቅ ሰዓሊ አለ። እሱ ያወቁ ጊዜ በአጋጣሚ ሆኖ እንግዲህ ወጣት ሆነን ገና ራሳችንን ብዙ ወዲያና ወዲህ ማረግ በማንችልበት ሰዓት በክረምት የትምህርት ረፍት ጊዜ ፒያሳ አርቲስቲክ ስቴሽነሪ ጋር የአበባ ፎርም በመሸጥና ተዋውቀን ከሱ ጋር ያሳለፍኩበት ፕሮባብሊ ለኔ አሁን ሳስበው እሱ የገፋኝ ይመስለኛል። ከዛ በፊት ግን እሱን ከማወቄ በፊት አብያተ ክርስቲያናት የኮላጆቼ ጋር ከዘመዶቼ ጋር ቤተ ክርስቲያን ስለመሄድ የቤተ ክርስቲያን ስዕል የግድግዳ ስዕሎች በጣም ይመስጡኝ ነበር። እንግዲህ ከዛ ደግሞ በኋላ ወጣ ስል የፊልም ሬክላሞች እነሱም በጣም ሳይ በቃ ወደዛ አይነት ነገር ለመሄድ እንደዳዳው በጣም ትዝ ይለኛል። እነኚህ ነገሮች ቀላል አይደሉም። በጊዜው የነበረን ትጥቅ ስላለን ነው ዛሬ እኔ እዚህ ደረጃ ያደረስኩት። እነኛ አካሄዶቼ ወደ ታደሰ መስፍን ይመልሰኛል። ታደሰ መስፍን በዚህ በአርቲስቲክ ተዋውቀን በጣም ዲሲፕሊንድ የሆነ ሰው እኔ ከሱ የስዕል ስራ ብቻ አይደለም የሱን የስራ ዲሲፕሊን ሁለተኛ ትጋትና አላማው በቃ ስዕልን በቃ ደንበኛ እንደ መግለጽ በሚያቀጥ አይነት አካሄድ ነው የሚሰራው ታደሰ መስፍንና እሱ በጣም ተጽዕኖ ስላረገብኝ እሱ ደግሞ የአርት ስኩልን በር ያሳየኝ እሱ ስለሆነ በህይወት የሙሉ አሁንም ጓደኛዬ ነው። በርሶስ እላ የሚስተዋል አንድ ትልቅ ነገር አለ በተለይ ከኢትዮጵያ ባህል ቅርስና ታሪክ ጋር የተገናኙ ነገር ግን ይሄንን ደግሞ ወደ ሞደርን አርት ወይም ኢትዮጵያን ትራዲሽናል አርት ወይም አፍሪካን ትራዲሽናል አርት ተብሎ ግን በዘመናዊ ሆነ መልክ በሚስሉት የስዕል አይነቶች ነው በአለም አቀፍ ደረጃም የሚታወቁትና እውነት እነዚህ የኢትዮጵያ ባህል ቅርስ እና ታሪኮች እንዴት ግባት ሆኑ? ሲስ የተመረጠበት ጉዳይ እንዴት ነው? እንግዲህ መቼም አመለካከት እንደ ባህልም ታሪክም ቋንቋም እነኚህ ነገሮች ከሌሉ ችግር አለ ማለት ነው። ምሳሌ እንዳልሽው እኔ የተመረኩት ከአዲስ አበባ ስነ ጥበብ ትምህርት ቤት በመረቅም ከዛም ወደ ሴንት ፒተርበርግ የስነ ጥበብ አካዳሚ ወደ አካዳሚ ሬፕን ሄጄ ስሰለጥን መሰረቴን አልተውኩም። ይሄው ምንድነው እውቀቱና ዲሲፕሊን ቴክኒኩን ወስጃለሁ። ነገር ግን በምን ላይ ነው መሰራው? ማንን ነው መሰራው? የማስበውን ሳይሆን የማቀውን። ስለዚህ የኢትዮጵያን እንስት ፖርትሬቶችና አለባበስ በተለይ በታቱና በፊታቸው ላይ በእውነት ብዙ ሰርቻለሁና ያ ደግሞ ስላለኝ ነው። ስላለኝ እንደፈለኩ ሆኜ እሰራለሁ። ምክንያቱም የምጠቀምባቸው ቀለሞች በፍጹም በስዕል ውስጥ ብዙ ጊዜ ደፍሮ የሚሰራባቸው ሰዎች የሉም እና እነኚህ ነገሮች ኢትዮጵያዊነትን ማንነትን አይደንቲቲን የሚገልጹ ስለሆነ ከባህላዊ አሰላል ወደ ዘመናዊ አሰላል አሰራር ዘዴ አተኩራለሁና ይሄም አንዱ ስቴፕ ስለሆነ በማያችን የኢትዮጵያን መልካ ምድርም ይሁን ተክለሰውነትም ይሁን ፖርትሬትም እና እነኚህን እምናያቸው አስተያየት አሁን ለምሳሌ
ኢቭን አሁን አንቺ ራስሽ እንዴት ቁጭ ብለሽ እንዴት እንደተቀመጥሽ እኛ እናያለን። ሳሊ በየቦታው ሄዶ በየአካባቢው ሄዶ እድል ካገኘ ያንዳንዱን ማቴሪያልም ይሁን መልካምድርም ይሁን በቤትም በአሰራር ይሁን በሌላም በንኩ ሀገሩን ማወቅ አለበት እና ኦብዘርቬሽን ለአንድ ሰዓሊና ለአንድ ሰው ኦብዘርቭ ማድረግ ካልቻለ ሊናገር አይችልም። ስለዚህ ትልቁ መሳሪያ ለሰዓሊም ሆነ ለማናችንም ያመለካከት በደንብ ምንረዳው ስንረዳ ነው። ያስተዋልኩት ነገር በተለይ ስለ ታሪክ ሲያነሱ ስለ ሴቶች የገለጹት ነገር አለና እንዲሁ ስዕሎቹም ላይ እንዲሁም በአርቱ ውስጥ ያሉ በስነጥበብ ውስጥ ያሉ ሌሎች ሰዓሊዎች እንደሚናገሩት የአርቲስት ሉል ሰገድ ሴት ስዕሎች እጅግ በጣም ይለያሉ። እና እንዴት ነው ሴትነት የሚገለጸው? እንዴት ነው የሚገልጹት? ስለ ሴት እንግዲህ የሚገለጸው ሴት ስለማልወድ አይደለም፣ ሴትን በደንብ ስለምወድና ስለማፈቅር ነው። አንዱ ስራዬ ሰው መውደድ ነው። ስለዚህ እንዳልኩሽ በኔ ጊዜ የነበሩ እህቶቻችን ጓደኞቻችን ሳስታውስ አሁን በእውነት አሁን ደግሞ እየባሰ መጣ እና የኢትዮጵያ ሴቶች አብዛኞቹ እናቶቻችንንም ብናይ እህቶቻችንንም ብናይ አሁን በዘመናዊ ያሉትን እንኳን ብናይ አሁን ምናልባት መናገር ይችላሉ። እኔ ይሄንን ስራ እስካሳድግ ድረስ ያሉ ኢትዮጵያን ሴቶች እንደሚወደዱ ማያውቁም ቢወዱም አይናገሩም። ነገር ግን ሴትን የገባው ሰው ለመረዳት የሴትዮዋን አይን ማየት ብቻ ነው በቂ ነው እና የሷን አይን ተከትሎ የትም ቢሄድ ትክክል ቦታ ይደርሳል። ስለዚህ ኢትዮጵያን ሴቶች ቮካሊስት አይደሉም፣ በጆሮም አይናገሩም። አንዳንድ ጊዜ ፍቅራቸውንም ቢወዱም ለብቻቸው መውደድ ስለሚፈልጉ ለሰውም ሼር አያደርጉም። ስለዚህ ይሄ አይነት ካራክተር በምን ይገለጻል የሚለው ለመግለጽ አንደኛ አይን ሰፋፊ አድርጌ ነው የሰራሁት። ያ ከሃይማኖት እንትናችንም የወሰድኩት ነው። ሁለተኛ ፖርትሬት ላይ በምንሰራበት ጊዜ ብዙ እህቶቻችንን ከንፈራቸውን ትንሽ አድርጌ ነው። ያ ትንሽ ነው ማለቴ ሳይሆን አይናገሩም ለማለት ፈልጌ ነው። ዝም ብዬ አይደለም ያንን የምሰራው እና መረዳት ያስፈልጋል። ሴትን በደንብ መረዳት ያስፈልጋል። እንደው ከተሳሉበት ወይም እርሶ ከሚሰሉበት የአሳሳል ዘይቤ የሚመነጨ ነው እንግዲህ ከሌሎች ስዕሎች ውስጥ የሚታዩ ሴቶች ይልቅ የእርሶ ስዕል እጅግ በጣም የተለየና ብዙ ነጋሪ እንደሆነ ሲናገሩ ስለሰማው ነው ይህን ነገር ያነሳሁት። እንግዲህ አቶ ሉል ሰገድ ዘመናዊት ኢትዮጵያ የስነ ጥበብ እንቅስቃሴ ውስጥ አሉ ከምንላቸው ትልቅ የስነ ስዕል ወይም የስነ ጥበብ ሙያተኞች አንዱ ነው። ብዙ አስተዋጽኦ አድርጓል። ከመንግስት ሰራተኝነት ጀምሮ ማለት ነው። ቱሪስት ንግድ ስራዎች ድርጅት ካልተሳሳትኩ ስሙ በዛ ውስጥ የተለያዩ አሁን ድረስ ለሀገር ውስጥም ለውጭ ሀገር ቱሪስቱ ዘንድ ተወዳጅ ሆነው በስጦታ መልክ የሚቀርቡ የተለያዩ አርትወርኮች፣ ክራፍቶች እንደዚህ ዲዛይን አድርጓል። ብዙ በመጀመሪያ ሲጀምር ያው የአለ የስነ ጥበብና ዲዛይን ትምህርት ቤት የቀድሞ አዲስ አበባ ስነ ጥበብ ትምህርት ቤት ተማሪ ነው፣ ምሩቅ ነው። ከዛ በኋላ እንግዲህ ለከፍተኛ ትምህርት ወደ ሩሲያ ሄዶ ሩሲያ ማስተር ኦፍ ፋይን አርትስ ተርሚናል ዲግሪ የሚባለውን ይዞ የመጣ
ከመጡ ትልልቅ ሰዓሊያን መካከል አንዱ ነው። ይሄ አስተዋጽኦ በስነ ጥበባዊ ልምምድ ውስጥም ይንጸባረቃል። የተለያዩ የራሱ የሆኑ አስተማሪ የሆኑ ወጣት ሰዓሊያንን ኢንፍሉዌንስ ማድረግ ይቻሉ ብዙ የቀለም ቅብ ስራዎች አሉት። የራሱ ስታይል፣ የራሱ ቦልድ የሆነ ላውድ የሆነ ቋንቋ ያለው የቀለም ቅብ ስራዎች አሉት። ብዙ ቦታ ሀገሪቱ ውስጥ ብዙ ቦታዎች ላይ ታገኛቸዋለሽ። በአገር ውስጥም በውጭ ሀገርም እንደዚሁ የተለያየ ትርኢቶች አቅርቧል። በነገራችን ላይ ሉል ሰገድን እኔ በጣም እንዳከብረውና እንደወደው ከስነ ጥበባዊ አስተዋጽኦ ታላቅነት በተጨማሪ እንዳከብረው ከሚያደርጉኝ ነገሮች መካከል የወጣበትን ትምህርት ቤት እስካሁን እስካለበት ጊዜ ድረስ ፖዚቲቭሊ በተለያየ መንገድ ለመደገፍ ጥረት የሚያደርግ ቮለንቲር የሚያደርግ የበጎ ፈቃድ አስተዋጽኦ ውስጥ በጣም የሚሳተፍ ሰው ነው። ይሄ ባህል ብዙ የለንም። ለሁሉ ጉዳይ ክፍያ፣ ለሁሉ ጉዳይ ክሬዲት እንጠይቃለን። ሉል ሰገድ ግን ከነዚህ ጉዳዮች ውጪ በሆነ መንገድ የበጎ ፈቃድ ስራ ውስጥ በፈቃደኝነትና በፍቅር ኢንቮልቭ ያደርጋል። በፈቃደኝነትና በፍቅር ኢንቮልቭ ከሚያደርግባቸው ተቋማት መካከል ደግሞ አርት ስኩል የተማረበት ትምህርት ቤት ነው። አሁን እሱ ትልቅ ሰዓሊ ነው፣ ስምና ዝና አለው፣ የሚፈልገውን ያገኛል። እዚህ መምጣት አያስፈልገውም። የተማረበት ልጅ ሆኖ የተማረበት ትምህርት ቤት ውስጥ መምጣት አያስፈልገውም እንደ ብዙዎች። ነገር ግን በእያንዳንዱ ጉዳይ አርት ስኩል ድጋፍ በሚፈልግባቸው ጉዳዮች ውስጥ የሚገርም ተሳትፎ ያደርጋልና ልክ አገር መውደድ ከዚህ የተለየ ትርጉም የሚሰጠው አይመስለኝም። ሰው የተማረበትን ትምህርት ቤት እስከዚህ እድሜው በዚህ ዘመን ሁሉ የሚወድና ለሱ የሚደክም ከሆነ አገር ይወዳል ማለት እና እጅግ አገር ወዳድና ቅን ሰው ነው፣ በጣም ቅን ሰው ነው። እና በዚህ በጣም እንዳከብረው ያደርገኛል። አያሌው እባላለሁ። አርቲስቶች ለየት ያለ ባህሪ ያላቸው ብዙ ወደ ራሳቸው ነው ሁሉም ነገር ከራሳቸው ከስሜታቸው ጋር በጣም ይቀራረባሉ። እሱ አንድ ትንሽ ለየት የሚያደርገው ሪዝኒንግ የሚጠቀም አይነት ሰው ነው። ግን ብዙ ጊዜ አርቲስቶች የስሜት ሰዎች ናቸው። ጠንካራው ስሜቱ ሞር ጠንካራ ያለ ነው እና እንደሱ አይነት ሰው በማወቄም እንዲሁ በመቀራረብም ደስ ይለኛል። ብዙ ነገር ለማየት ለማወቅ የማያጋጥመኝ ነገር ከእሱ ጋር በመቀራረቤ ብዙ ነገር ተማርኩት፣ ያወቅኩት፣ አመለካከቴን ያሰፋሁት ከሱ ካለኝ ወዳጅነት ብዙ ያተረፍኩት አለ። ውድ ተመልካቾቻችን፣ ዛሬ ተምሳሌት እንግዳችን እንግዲህ አንጋፋው አርቲስት ሉል ሰገድ ረታ ናቸው። ከእሳቸው ጋር እንግዲህ ስለ ስነ ስዕል ሙያ እንዲሁም ደግሞ እዚህ ለመድረስ ላለፉበት የህይወት መንገድ እየተጫወትን ቆይታ እያደረግን ነው። ተመልሰን እንመጣለን። እጅግ በጣም ነው የማመሰግነው እንግዲህ በቆይታችን በጣም ደስተኛ ነኝ። ተመልካቾችም እንግዲህ ጥሩ ነገር እያገኙ የተዝናኑ እንደሆነ እምነቴ ነው። እንደው እስኪ አንድ ነገር እዚህ ጋር የማነሳው በተለይ ከስነ ጥበብ ሙያ ጋር የተገናኙ ሰዎች የሚያነሷቸው ነገሮች ኢትዮጵያ ለሰዓሊዎች ምቹም የሆነች ሀገር ምቹም ያልሆነች ሀገር ናት ይባላል። እንደ እርሶ ያው ለረጅም ዓመታት ነው በዚህ የስነ ጥበብ ሙያ ውስጥ ያሉት እና እንዴት ይገመግሟታል? እንዴት ነው አሁንስ ያለው ሁኔታ ድሮ ከነበረው ሲያነጻጽሩት? ጥሩ ጎኑ ማለት ለእኔ እንደሚመስለኝ ሀገሪቷ ያላት ሪሶርስ ፖቴንሻል ወይም ደግሞ የአላት የመሬት አቀማመጥ ብቻ አይደለም፣
مريتو على يالوت نقرو تشلو تفترو وها ترارا ميدا شلوكو نيني هلو ووب نقرو تشناتشو يعنن منتقا بد منغا دينورا بطرف الليلة عند مرادات اللبن نيني إتوبيا كليلة هاگر بطعام متل يو أوريجينال سلونة چن بيشاي دل إتوبيا متل يو حيمانوت تاريخ يالتبرز تاريخ يالتبرز حيمانوت يالتبرز ماننت سلالنو انا بزادمو هلاچنم يتلاي ديستورتيونا تاريخ يسمان سنادك يتنيال المطال نغرغن بلن انغدي ايتوبيا ملكا مدرم يهون تلوكو كوم نغرغن بوستو ما نو مينورو نو ساو نو ادلم ساو سينور يمن اينسو يتلايي ساو نو يتلايي ساو ريتش نو هم مسلمو كريستيانو اورتودوكسو بينتيو ليلوم هولوم اند لا هونو ما درغو نغر ما يت ياسفلك اهون لمثالي بتادس مسفن بميسراچو بياويلو غبايا انا مساسلوت بناي مسغبا بميسراو دمو نيتشر لاي بناي እኛ ደሞ ዘበራርቀን مناሳየው አንድ ነገሮች ብናይ ያ ሁሉ የተለያየን አከባቢ የመጣን ሰዎች ነን እና ኢትዮጵያ ለስነ ጥበብ ምቹ ናት የመጀመረው በፈለግ ነው ተጠቅመናለሁ ተጠቅመንበታለሁ እሱ ንግግር በደንብ ያስፈልጋል አያያዝ ያስፈልጋል በስነ ስርዓት መነጋገር ያስፈልጋል እሱ እኔ እንደማስበው ስራ አለ ስራውን ግን ለዓለም የሚያስተዋውቅ የሚናገር የሚጽፍ ሰው ስለሌለን ተጎድተናል ሎሬት ሜትር አርቲስት አፎርተክሊ ማሪቱ ክለለውና ጥሯል ገዝገብረ ክርስቶስ ጥሯል አለፈለገ ሰላም ጥሯል ታደሰ ግዛው ጥሯል እነኚ አራቱ ብቻ በቂ ናቸው በስነ ጥበብ ከፍታ ቦታ ያደረሱ ትልቅ ነገር ያስተማሩ ሰዎች ናቸው ከዛ በኋላ ያለነው ደግሞ ብዙም በተለያየ መንገድ እንሄድም ራሳችን ሳንጥል ስራችንን እየሰራን ለወገናችንም ለራሳችንም ዳዴ እያልን እንደሆነ እረዳለሁ ነገር ግን ስለሉን እኛ ከሰራን ስለኛ ምናገር ከሌለ እንዴት አድርገን እንትንላለን ይሄ አንዱ ነው ሁለተኛ ኢትዮጵያን የሚያከለ ሀገር ስንት ማአት ሳሊ ያለበት ሀገር አንድ ማቴሪያል ያለ ስቴሽነሪ የለንም ይሄ በሌለበት ማንንም ሊናገረን አይችልም አልሰራም ሊለኛ አይችልም ወማታቅም ሊለኛ አይችልም አቅርቦት የሚባል ነገር የለም አንድ ሀገር ሀገር የሚያሰኘው በውስጡ ያሉት ስራዎች በመያተኞች ተደግፈው ሲሰሩ ብቻ ነው ዓለምን ማየት እንችላለን በእውነት ኢትዮጵያ የዚህ ደሃ አይደለችም እኛን የሚያሰራና ባግባቡ የሚዘን ባለማግኘታችን ነው እንጂ ኢትዮጵያ ለማንም ሀገር ለየትኛውም አፍሪካ ሆነ ዓለም ምሳሌ የምትሆናት ከላሊበላ ጀምረን አክሱምን ይዘን ነጥያን ይዘን ማት የተለያዩ ብሔረሰቦች ያሉበትና የፈጠራ ስራቸው ተቀብሮ የኖረው የሚናገር ስለሌለ ሌላ ሰው ነው የሚኖርበት ስለዚህ እኛም እኔም አሁን በራሴ ተፍጨርጭሬ ራሴንም ሌሎችንም ለማስተዋወቅ ጥረት ያረኩ የሚያግዘን መኖር አለበት ይሄንን አበክረን እንናገራለን በተለያየ ጊዜ እዚ ላይ እንግዲህ አሁን በስሱ ተቆም አድርገውኝ ያለፉት እንግዲህ ለበርካታ አመታት በሸራተን አዲስ ያዘጋጁት የነበረው የአርት ኦፍ ኢትዮጵያ
የተሰኘው የአውደ ራዕይ ፕሮግራም እንግዲህ በርካታ ሰዓሊያንን ለዓለም አቀፍ ደረጃ ያስተዋወቀ በኢኮኖሚም አቅባቸው እንዲዳብር ያደረገ እንዲሁም ጥበቡ እንዲያድግ መሰረት የሆነ ነበር ይባላልና እንደው እንዴት ነበር አጀማመሩ? እውነት ለመናገር የዚህ እኔ ኮዙሉሁን እንጂ ይሄንን የሸራተን ምናካሄደውን ስራ እንድንሰራ ፋውንደሩ የሸራተን የፕሪቪየስ ማናጀር ሚስተር ጃምፒየር ማኒንጎፍ ይባላሉ። እሳቸው ለኢትዮጵያ ሳሊያን ለኢትዮጵያ የካላቸው ፍቅርና ማንነት የእሳቸው እገዛ ባይገኝ ኖሮ ዛሬ እዚህ ደረጃ አርት ኦፍ ኢትዮጵያ አይደርስም ብዬ አምናለሁ። እና አጀማመራችን እንዴት ነው አስታውሳለሁ 2007 ላይ የኢትዮጵያን አርት በአሜሪካን ሀገር ይካሄድ ነበረ። ፕሮፌሰር አቻመለ ደበላ እና ዶክተር ረብቃናጊ እንደውም ሄራን ሰረቀ ብርሃን ዶክተር ሄራን ሰረቀ ብርሃን እነሱ ባዘጋጁት የኢትዮጵያን አርት ለሁለት አመት በአሜሪካን ሀገር ይዘጋጅ ነበርና ለዛ ኤግዚቢሽን ማክፈቻ እኔ ተጠርቼ ስለነበር በአጋጣሚ የኔ ስራ ነበር በካታሎግና በፖስተር ላይ ያለውና እዛ ሲሄድ ያየሁት የሙዚየሙ ሰራተኞች ኤግዚቢሽኑን ለማዘጋጀት እንዴት እንደሆነ ሳይ በቃ ይሄ አገሬ ውስጥ መግባት አለበት ነው ያልኩት። እና ያንን ነው ለሚስተር ጃምፒየር የነገርኩት። እንዲህ አይነት አለና እንዲህ ቢሆን ነው እና እናንተ አታውቁም ሳይሆን እናንተ ሳይሎቹ እንዳሉን አታውቁም። ነገር ግን በዚህ ስራ ላይ ሚራዳን ካገኘን ብዙ ሳይሎች አሉ። ስንት አላችሁ አለኝ። ብዙ ነን አልኩት። እስቲ አንድ አስሩን ስማቸውን ስጠኝ አለኝ። ስም ሰጠሁት። ሁለቱን ሰረዘ። ስለ ስምንታችንን እንድንሰራ አረገ። ስናሳይ ስምንታችን በጣም ነው የደነገጠው። ከሳምንት በኋላ ጠራኝና ዱልሰገድ አሁን የመርጅ ነው ያላችሁት? አዎ። እኛ ተነጋግረን መርጅ ይሆን ያለነው ውህደት ስለሆነ አንድ ላይ ለመሆን አንድ ላይ እንድንሰራ በህብረታችንን ለመግለጽ ነው ስለው አይደለም አለ። ይሄ አንድ ሀገር ስራ ነው። ስለዚህ ርዕሱን አርት ኦፍ ኢትዮጵያ ለዋሉ አለ። የሚቀጥለው 30 ሰጣለሁ አለኝ። 30 ሰው ሲለኝ ደነገጥኩኝ። ደግሞም የሚቀጥለው አመት ሲለኝ በጣም እንትን አለኝ። በዛ ነው እንግዲህ ጀመርነው 30ችንን። እንግዲያው ሌሬት ሜትር አርቲስት አፈወርቅ ተክሌን እናስገባለን። ኦ አትሞክራለኝ። ለምን? አይ እኔም ሼክ መሐመድም አብነትም ጠይቆታል እንቢ ብሎናል አለ። እሱ እናንተ ናችሁ፣ ለእኔ ግን እሺ ይለኛል። ስለዚህ የግድ መግባት አለበት እሱ አልኩት። እንግዲህ የራሱ ጉዳይ ነው አንተ ሄደ ጠይቃለኝ እሺ አልኩኝ። ግን አንድ ሰው ስጠኝ አልኩት። አንድ ሰው ሰጠኝ፣ ጋሽ አፈወርቅን ቀጠረኝ። በእውነት ነገርኩት። ማለት ጋሽ አፈወርቅ እንግዲህ ብዙ ጊዜ ከሰው ጋር ስለማይገናኝም ያለፈውንም ኤግዚቢሽን ስላየ ዛሬ የመጣ ነው ልንጠይቅህ ነው። የምንጠይቅህ ደግሞ ከእኛ ጋር እንድትሳተፍ ነው እና የአንተን ስም ከፍ ወይ ዝቅ ለማድረግ ሳይሆን እንደውም እኛን ፍሎሪሽ ታደርግናለህ፣ ታደምቀናለህ ስለው ትንሽ ቆየ። በቃ አዎ ለዚህ ነው የመጣ ነው። ሁለተኛ ያንተ ጓደኞች አሁን የሉ፣ ግማሹ አርፈዋል፣ ግማሹ ደግሞ ባልጋ ላይ ነው፣ ግማሹ ውጭ ሀገር ነው ያለው። ስለዚህ አንተ
ይሄ ዘመን የዘመኑ ሰዎች አያቆም ስለዚህ ላንተ ይሄ ጥሩ ስለሆነ ለኛም ጥሩ ስለሚሆን አብረን بنሰራና አንተም ስራህን ብታሳይ ይሄ ትልቅ መድረክ ነውና ብትጠቀም ደስ ይለኛልና እኔ ይሄን አስቤ ነው እምትስማማ ከሆነ እና ደስ ካለ ቀኝ እጄን ሰጣለሁ አልኩት ማትስማማም ከሆነ ትነግረኛል አልኩት ወይ ጉድ አለ በቃ አሁንም ቢ አንተን ሽብል እነኛ አንተ ሊሉ ነው እነኛ ደግሞ ወደ እነሱ ሲሄድ አንተን ትልትል ነው ይኖ አንተ ለካ ምን አይነት ሰው ነው ሳሊ ብቻ አይደለም አለኝና በኋላ ምንም ሳይናገር ብድግ አለና ቀኝ እጁን ሰጠኝና ጨበጠኝ አግሪ አድርጌያለሁ ሲለኝ እኔም ደስ አለኝ ታስዋ እንግዲህ የጀመርነው እንደዛ ነው ይሁንና ለ12ኛ ዓመት አሁን እንግዲህ ዲሴምበር ላይ የተዘጋጀ ነው በርካታ ሰዓሊዎች እንግዲህ ተጠቅመዋል አዎ ተጠቅመዋል እሱን እነሱ ራሳቸው ቢናገሩ ደስ ይለኛል መኪና የገዛለ ቤት የገዛለ ራሱን ያሻሻላል ሁሉ ጊዜ መስራትን ማነቃቃትን በእውነት ለማናገር ያ እኛ ምናረከው የኤግዚቢሽን ትሪት የኢትዮጵያ ትልቅ የቱሪዝም መስህብ እንደሆነ ነው በኤግዚቢሽኑ ጊዜ ሸራተን የሚሰራው ብዙ ነገር ነው ካታሎግ አለ አደረሹን ያሶብናል የመክፈቻው ስነ ስርዓት የተለየ ነው ሁለተኛ የውጭ ሀገር ሰዎች ለማየት ሲመጡ 10% ዲስካውንት አርጎ ነው የሚተኙበት ክፍል የሚሰጣቸው ይሄ ሁሉ ለአርት ኦፍ ኢትዮጵያ ነው እና እኛ እድለኞች ነን እነኚህ ሰዎች ለሀገራችን የስነ ጥበብ ውጤት ትልቅ ባለውለታዎች ናቸው በተለይ ሚስተር ጃምፒየር የሚገርመው የሚቀጥለው ማናጀር ያን አንድ የጎደለብን የለም አንድ አይነት ማቀና ይሄንን መቼም ባለቤቱን ዶክተር ሼክ መሐመድ አላሙዲን እና ሸራተን ማኔጅመንትን ሰላመሰግን አላርፍም ሁሉ ጊዜ መናገርም አለብን የሰጡን እድል ትልቅ ነው ይሄ እንዲህ ሲንከባበር እንዲህ ሲያስከብሩን ያኔ ነው ማደግ የምንችለው ይሄ ነው መልካም እንግዲህ በዚህ ሁኔታ ውስጥም በስነ ጥበብ ውስጥም እንግዲህ ላበረከቱት አስተዋጽኦ ኢትዮጵያ ታመሰግናቸዋለች በሚል በጠቅላይ ሚኒስትር አብይ አህመድም እንዲሁ የወርቅ ሜዳሊያ ተሸልመዋልና እንደምን ተሰማዎት? የሚሰማኝ ክብር ነው። ከዛ በፊት ግን የሆነ የሽልማት ድርጅት አንጋፋ አርቲስት ብለው ጠርተውኛል። ሀገራችን ያፈራቻቸው ታላላቅ ሰዓሊያንና ቀራጺያን ሙያተኞች በሙሉ ኢትዮጵያ ታመሰግናቸዋለች ብለው የሰጡን የክብር ሜዳሊያ ትልቅ ስፍራ አለው። በመሆኑም ከተሸለሙት አንዱ ስለሆንኩኝ ምስጋና ከፍ ያለ ነው። ምክንያቱም ለዚህ መታጨት ቀላል አይደለም። ያበረከት ነው በሰራ ነው ማንም ሰው በሰራው ይሰፈራል። ስለዚህ ስለተመሰገንን እና ስለተከበርን ደስታው የጋራችን ነው። የጋራችንም ነው የመንግስትም ነው የህዝብም ነው የኛም ነው። አሁን እንግዲህ የስነ ጥበብ ሁኔታ እየዳበረ ነው እየተሻሻለ ነው ይባላል በርካታ በዚህ ስነ ጥበብ ሙያ ውስጥም ያሉ እንዲሁ ተተኪ ወጣቶች በስተዋልና እንደው እርሶ ካሳለፉት እንዲሁ ስነ ጥበቡ ከሚፈልገው ዲሲፕሊን ወይንም እውቀት በመነሳት እስኪ የተወሰነ ምክር ነው መልእክት የሚባል ነገርም እንዲያስተላልፍ እፈልጋለሁ። አዎ ኢትዮጵያ ለዚህ በስነ ጥበብ ብቻ ሳይሆን በቤተሰብ ማስተዳደግ ብዙ ነገር ስላለ ያ ዲሲፕሊን ለብዙዎቻችን መርህ ነው። ስለዚህ ወጣት አፕካሚንግ አርቲስቶች ማየት ያለባቸው ብዙ ነገር መማር ያለባቸው ብዙ ነገር አለ።
ሳልነግራቸውም ማላልፈው ብዙ ጊዜ ራስን መሆን ነው መጀመሪያ እና ጥበብ ደግሞ የትኛውም የስነ ጥበብ ሙያ አያልቅም እና ሜንቶሮቻቸውን በማየት የበለጠ እያዳበሩ መሄድ እንዳለባቸው ይገባናል። እኛም እንደዚህ ነው ያደግነው። እኔም ገብረ ክርስቶስን አይቼ አፈወርቅን አይቼ ታደሰን አይቼ ነው እንደዚህ ነው ያደግነው እና በምናድግበት ጊዜ ዲሲፕሊን ቬሪ ኢምፖርታንት ነው። ስነ ስርዓት ለራስ ነው የሚጠቅመው፣ ለስነ ጥበቡ ደግሞ የበለጠ። ስነ ጥበብን ካላከበርን መጀመሪያ ማክበር ያለበት ሰዓሊው ነው። ስለዚህ ወጣት እህት እና ወንድሞቼ ስነ ጥበብን ለማሳደግ መልፋት ያስፈልጋል። በአንድ ጊዜ አይደለም። ዲጂታል መሆን የለብንም እኛ። እኛ ሞኖታይፖች ነን። ጊዜው የሚፈቅደው ብሉ ነው። አዎ፣ የቢዝነስ ስራ ስለሆነ መኖርም ስላለብን እኔ ሰዓሊ መለመን የለበትም። ሰዓሊ መቸገርም የለበትም። እና ራሳቸውን ከመጽሐፍ ጋር አስተማሪዎቻቸውን ደግሞ በመጠየቅ ጓደኞቻቸውንም ብለው እኔ አሁን ብዙ ሰዓሊ አነጋግራቸዋለሁ። ደፍሬ ነው የማነጋግራቸው፣ እነሱም ይቀበሉኛል። እና ሰዓሊ መፍራት የለበትም። የምነግራችሁ ነገር ማወቅ ለማወቅ ጥረት ማድረግ፣ ለመረዳት መቸኮል ያስፈልጋል። እሱ ወሳኝ የሆነ ነገር ነው። ባህል አሁን የቡሄ፣ የእንቁጣጣሽ፣ የፋሲካ፣ የታቦቱ፣ የሙስሊም በዓል የምን ይሄ ሁሉ ነገር ያለን እኛ የምንገልጸው ስላለን እሱን ለመስራት፣ እሱን ለማሰብ፣ እሱን ለመሆን በጠላ ቤቱ፣ በጠጅ ቤቱ፣ በአረቄ ቤቱ፣ በመጠጥ ቤቱ፣ በመጽሐፍት ቤት በተለያየ መልኩ ብዙ ምን መግለጫዎች አለ። በእርግጥ እንግዲህ ታሪክ የሚያሰኘው ባለቤቱ ነው። ስለዚህ ወጣቱ ከትምህርት ቤት ከወጣ በኋላ ማሰብ ያለበት ምን ልስራ፣ እንዴት ልስራ ብሎ የሚወደውን የሚያከብረውን ሰዓሊ ሄደው መጠየቅ መቻል አለበት። ብዙ ነገር ሊረዳ ይችላል። ባለመጠየቅ ብዙ ነገር ይቀራል። እና እኔ የማከብራቸው መጥተው ጠይቀውን ተረድተውን ሄደው የሚሰሩ ብዙ ሰዓሊዎች አሉ። እነሱን በጣም ነው የማከብራቸው። ደግሞም እድገታቸውን እያየን ነው። አንዳንዶቹ በመፍራት በማክበርም ነው እንትን የማይሉት እና ጥበብ ውስጥ ረመጥ የሆነ ነገር አለ እና አንድ ቀን ይፈነዳል እና ያንን ቀን ግን ማንም አያውቀውም። ስለዚህ ትልቁ ነገር ለሰዓሊ ኤቭሪዴይ መስራት ነው። ከሰሩ፣ ከተረዱ፣ ካዩ መስማት ነው። መናገር አሁን ወጣቶች በአሁኑ ሰዓት ብዙዎቹ የመናገር እንትን የማለት አላቸው። እርግጥ መስማት፣ በብዛት መስማት ነው ያለባቸው። ማዳመጥ፣ ማየት፣ ኦብዘርቬሽን ያልኩት ቅድም ለዚህ ነው። ህይወትን የሚቀይረው አመለካከት ብዙ ስናይ ብዙ ስናቅ ነው። ስለዚህ መረዳት ደግሞ ከመጽሐፍ፣ ከፊልም፣ ከቲያትር፣ ከዴይሊ ላይፍ እንዲሁም በመጠየቅ ነው። ስለዚህ ይህንን በማድረጉ እግዚአብሔር ደግሞ ይረዳል። ሃይማኖትና እምነት ያለው ሰው ደግሞ የበለጠ ይሰራል። ትልቁ ግን የምመክረው ወጣትን መስራት ያለባችሁ
ለስሜታችሁ ለራሳችሁ ብዙዎች ሳሎች ያው ስዕል ነውና ለመሸጥ ብቻ ከሆነ ትክክል አይደለም እና ማልፋት አለባችሁ እና ሀገራችሁን ውደዱ በተሰባ አክብሩ ሀገርን አፍቅሩ ከዚህ የበለጠ ምንም ሌላ ነገር የለም ይሄ ጥረት ነው የሚፈልገው የራስ ጥረት ስለዚህ ዝም ብሎ የሚመጣ ነገር የለም እና በተማራችሁት በሰማችሁት ባያችሁት እንድትዳብሩ ፈልጋለሁ ሌላው የሚመሰገነና በታሪክ ውስጥ በጉልህ ሊነገር የሚገባው አቶ ሉል ሰገድ እንቅስቃሴ ውስጥ ወይም አስተዋጽኦ ውስጥ የአርት ኦፍ ኢትዮጵያ መስራችነቱ ነው። አርት ኦፍ ኢትዮጵያ እንግዲህ 12ኛ ዓመቱ መሆኑ ነው። 12ኛ ዓመቱ ነው። ከሌሎች አጋሮቹ ጋር ሆኖ ከሸራተን ኮሚኒቲ ከአርት ኦፍ ኢትዮጵያ ኮሚኒቲ ጋር ሆኖ ይሄ ትልቅ አመታዊ ስነ ጥበባዊ ዝግጅት ፐርሲስት አርጎ ለ12 አመት ያለማቋረጥ እንዲቀጥል ማድረግ ችሏል እና ይሄ ለብዙ ወጣት ሰዓሊያን እድል የከፈተ ነው። ከስነ ጥበብ አፍቃሪያን ጋር እንዲገናኙ ስነ ጥበባዊ ስራዎቻቸውን እንዲሸጡ ለገበያ ማቅረብ እንዲችሉ ይሄ በጣም ከሱ አስተዋጽኦ ከሱ የህይወት ጉዞ ጋር በጣም ተያይዞ በጉልህ ሊነገርለት የሚገባ ሰው ነው። ሌላው ይሄ አርት ኦፍ ኢትዮጵያ በጣም የሚገርማችሁ እጅግ ከፍ ያለ ስታንዳርድ ያለው ህትመት አለው። ኤግዚቢሽን እና የኤግዚቢሽን ሽያጮች አለ። አመታዊ ካት የተሳተፉትን ሰዓሊያን ህይወትና ስራ የተመለከተ መረጃ ይዞ ይታተማል። በጣም ትልቅ ሃርድ ከቨር ይሆን እንግዲህ 12ኛው ሊሆን ነው አሁን። ይሄ ለምርምሩ ዓለም ለኛ በትምህርት ዓለም ላለ ነው ለሪሰርቸሮች ለስነ ጥበብ ዓለም ሪሰርቸሮች ተመራማሪዎች ትልቅ ኢንፑት ነው። የዚህን ዘመን የኢትዮጵያ የስነ ጥበብ እንቅስቃሴ ማፕ ማድረግ የሚፈልግ ሰው ሪፈር ከሚያደርጋቸው መረጃ ከሚያገኝባቸው ካታሎጎች ህትመቶች መካከል ይነሱ አንዱ። እዚህ ይሄ በጣም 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 ሌሎችም ሰዎች በቁም ነገር ይዘው ሊመሰክሩለት የሚገባ አስተዋጽኦ ነው። በእውነት አንዱ ከማደንቀው ሉሌን እዚህ ነው። ሙያውን እና ከኢትዮጵያዊነት ጋር አገናኝቶ ዓለማዊ ለማድረግ የሚጠራውና ከሄዱ እንዶ አሁን ዓለም ባለው በትልቁ ደረጃ የሚያደርግ ሰው ነው። ለምሳሌ አርት ኦፍ ኢትዮጵያ ሚል እሱ ጀምሮ በ2008 በአውሮፓን ካሌንደር ስካውን ድረስ ይከተላል። ያን ደሞ ሳያስበው ሳይሆን ተዘጋጅቶበት ለዓለም ያገሩን ጥበብ የስዕል ጥበብን ለማስተዋወቅ ለማስፋፋት ለመጥቀም በብዙ አንጻር በዚያ ደረጃ የሚያደርግ ሰው ነው እና በጣም የሚያስደንቀኝ የነበረው የሱ ከሳሊነቱ ያህል ደግሞ በሙያውም በስራውንም በመሸጥና ኑሮውንም በሱ በነገርሽ ላይ ብዙ አርቲስት ስለሆ ኑሮውን በሱ አሟልቶ የሚኖር ብዙ የለው። እንደ በታሪክም ብናይ አይ ዶንት ኖ ምናልባት ፒካሶ አንዱ ይሆናል በእኛ ሀገር አፈወርቅ ተክሌ ይሆናል እንጂ ብዙ ሰው ኑሮውን ያሸነፈ የለም። እኔ ብዙ ጓደኞች አሉ ፈረንጅ ሀገርም ሌላ ስራ እየሰሩ ተጨማሪ ነው ስዕል ሰርተው
بس اللي سرتو منور بزويل ولد سجد بس اللي سرتو يعني بس زاي نورال كونجو نروي نورال عندي سيف لجال لچو بطعم ميوتال كونجو ميستال لچو بيتو نيوتال الناس وان هلو ودن بس تمروت اللي كبوتا يدر رسش نولي جو من نام ياكو راسو نو بونو فرام برام مادن كوسو نو እንግዲህ እንደሚታወቀው ኢትዮጵያ በስነ ጥበብ ውስጥ ከፍተኛ ቦታ አላት በመሆኑም ንባጋታሚ መሆነ ታስቦበት የተለያዩ ጋለሪዎች ተከፍተዋል እና አዳዲስም ነባርም ስለነበሩ በእነሱ ውስጥ ብዙ ተላላቅና ማማካይ ማናወጣ ሳሊያን ተሳትፈውበታል በተለይ ባሁን ሰዓት እንግዲህ ከዚህ በፊት እንደተናገርኩት ያሊያንስ የጀርመን ካልቸር የጣሊያንም ሰፊ አስተዋጽኦ አላቸው ነገር ግን ኢትዮጵያውያን አዲስ ጋለሪ ቅዱስ ጊዮርጊስ ስነ ጥበብ ማዕከል ሌላ ጋለሪና አስኒ ጋለሪ ሳይተከሱ አያልፉ ከነኚህ ደግሞ በተለይ በተለይ የአርት ስኩል የስነ ጥበብ ትምህርት ቤት ጋለሪው አልተጠቀምንበትም እንጂ እሱ ትልቅ ጋለሪያችን ነው አሁን በመጨረሻ መቼም እንግዲህ የእንጦጦ ፓርክ የተከፈተው ትልቅ ጋለሪ በተወሰኑ ሰዎች ተጋድሎ ስለሆነ እነኛን ሰዎች ሰላም አሰግነ አላልፍም አንደኛው የኛው ማያተኛ እና ሃያሲ የስነ ጥበብ ትምህርት ቤት ዲሬክተር አቶ አገኘው አዳነ ነው አቶ አገኘው አዳነ በእውነት ለስነ ጥበብ የሚያደርገው ትግል ሰፋ ያለ አመለካከቱ ራሱ ሰብሳቢ አገናኝ አወያይ እንድንሰራ የሚያበረታታ እኔ በእውነት አሁን ስነ ጥበብ ትምህርት ቤት የላንድስኬፕ ስራ እንድንጀምር ከሸራተን ጋር በጀመርን ጊዜ እሱ ባይሆን ኖሮ ፕሮባብሊ ላይሳካ ይችላል ብዬ እምነት አለኝ ምክንያቱም ለማወዳደርና ሌሎችን እንትን ለማለት አይደለም አቀራረቡ ሰው እንዲሰራና እንዲመጣ እንድንነጋገር እንድንወያይ የሚያደርግ ስለሆነ ይህንን ሳልመሰክር ባልፍ ትክክልም አይደለም ስለዚህ አገኘው አቶ አገኘው አዳነ የሚያደርገው የስነ ጥበብ ልፋት ለሀገራችን ትልቅ ባለውለታ ነው ምንም እንኳን ታናሻችን ቢሆንም ስራው ትልቅ ነው ይሄ በጣም ደስ ይለኛል ነበረ ብዙ ተተኪ ሳሊዎችም ድሁ ሌሎችም በሌላ ሪስመት በመያ ላይ ያሉ ሰዎች ምክሮትን ይቀበላሉ የእነቴ ነው እኔ እንግዲህ ወደ ማጠቃለያ ደርሻለሁ ምናልባት ቀረም ይሉት ሐሳብ ካለ የሚያስተላልፉት መልእክት ካለ በሱ መሰነባበት እኔ እግዚአብሔር ይመስገን እናንተም ለዚህ ፕሮግራም ይሆናል ብላችሁ ወደ እኔ ስትመጡ እና አላማውን ስትነግሩኝ ደበደስታ ነው ስለዚህ አመሰግናለሁ በተረፈ እኔ እንግዲህ እንደምታውቁት የአርት ኦፍ ኢትዮጵያ ኮርዲኔተር እና መስራች ስለሆንኩኝ
ከመስራቾቹ አንዱም ስለሆንኩኝ ከአራት አመት በኋላ አርት ኦፍ ኢትዮጵያ ለመጀመሪያ ጊዜ በዲሴምበር ኤግዚቢሽን ስለምናረግ የሸራተን የአርት ኦፍ ኢትዮጵያ ይሄን ኤግዚቢሽን የምትሳተፉ እስከዛ ድረስ ጥሩ ጥሩ ስራ ለመስራት አደራ ያልተሳተፋችሁ የሚቀጥለው ጊዜ ስለምትሳተፉ በደንብ እንድትሰሩ በተረፈ የሸራተን ማኔጅመንት እና ስራ አስኪያጅ ሚስተር አንቶኒ ዌድ በሳሊያን እና በራሴ ስም ከፍ ያለ ምስጋና አቀርባለሁ። በተረፈ ኢትዮጵያውያን ሁሉ በሸራተን በዲሴምበር እንገናኝ። ለዛ እግዚአብሔር ይርዳን። አሜን። አመሰግናለሁ። ውድ ተመልካቾቻችን የዛሬው ተምሳሌት ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ የተምሳሌት እንግዳና ፕሮግራም እስክንገናኝ ድረስ በቸር ቆዩ።